ሰላም ለኢትዮጵያ በተሰኘ ግብረሰናይ ድርጅት አዘጋጅነት በሀገራዊ እርቀ ሰላምና ስምምነት ላይ የሃይማኖት አባቶች መክረዋል። በሰላምና ግጭት አፈታት ዙሪያ የሃይማኖት ተቋማትና የሃይማኖት አባቶች ሚና ላይ ውይይት ማድረግ ከፍተኛ እንደመሆኑ የራሳቸውን አስተዋጽኦ ሊያበረክቱ እንደሚገባ ተጠቁሟል። ስለ ግጭት ስናወራ ግጭትን ለመፍታት የሃይማኖት ተቋማት ሚና እጅግ ከፍተኛ ነው። በመጀመሪያ ደረጃ ኃላፊነታቸውን እንዲያውቁ በሀገራዊ ሰላም ላይ በእርቅ ላይ ኢቭን አሁን የተመሰረተውን ሀገር አቀፍ የምክክር ጉባኤውንም እንዲያግዙ በሌላ አንግል ደግሞ ሀገራዊ ምክክሩን ጨምሮ ሌሎች ባለድርሻ አካላት የሃይማኖት ተቋማትን ሚና በአግባቡ እንዲረዱት ትልቅ ፖቴንሻል እንዳለ እነሱ መጠቀም ለመረጋጋታችን ትልቅ አስተዋጽኦ እንዳለው ሁለቱም እንዲመጋገቡ ለማሳየት ነው። በሶስተኛ ደረጃ የሃይማኖት ተቋማት መሪዎችን ግንዛቤ ማስፋት ነው። በማህበረሰቡ ዘንድ አመኔታ ያላቸው የሃይማኖት አባቶች ግጭቶችን መፍታት ላይ ትኩረት የሚሰጡበት ተግባር መሆን አለበት ተብሏል። ግጭት ውስጥ ከሚገለጡት አንዱ ፋክተር የሃይማኖት አክራሪነት ነው። ስለዚህ የሃይማኖት ተቋማት ሃይማኖት አክራሪነት እንዳይኖር ቅድም እንዳልነው ጥልቅ አስተሳሰብ ወጣቶች ውስጥ እንዲያድግ ሌሎች ደግሞ ሃይማኖቶችን ማክበር እንደራስ አድርጎ መቀበል ወንድም እህቱን ማክበር ያ መቻቻል ከለለ መከባበር ከለለ ሰላም ባል ነገር አይችልም። ስለዚህ እንደ ሃይማኖት ተቋም በዋናነት ማስተማር አለባቸው ብዬ ያሰብኩት ያመንኩት ወርቃማው ህግ ያም ባንተ እንዲደረግ ማትፈልገው በሌላው ላይ አታድርግ የሚለው ምንድነው ሚኖረን አስተዋጽኦ የሚል ነው። አንደኛ መመካከር የሚለው ምንድነው የሚለውን ባለሙያ አስረድተውናል። ግን እኛም በመናቀው በመጽሐፍ ቅዱስም እናቃለን ምክር በጣም አስፈልጊ ነው። ራስን በትክክል ለማየት እና ሁኔታዎችን ለመገንዘብ በጣም የሚጠቅም ነገር ነው። ስለዚህ የኢትዮጵያ ህዝብ ከራስ ጀምሮ አጠቃላይ እንደ ማህበረሰብ እንደ አገር በሚያሳስቡን ጉዳዮች ላይ መመካከር አለበት። በሀገራዊ እርቅና በግጭት አፈታት ዙሪያ የሃይማኖት አባቶች እንዲሁም ተቋማት ከመቼውም ጊዜ በላይ ሊሰሩ እንደሚገባ ተመላክቷል። የሃይማኖት ተቋማት ምንድነው ሚናቸው? ሁሉም ሃይማኖት ተቋማት ከኔ ቀደም ያሉት ሰው ሲናገሩ እንደነበር ስለ ሰላም ያስተምራሉ፣ ለሌላ ሰው ጥሩ ስለሆነ ያስተምራሉ ስለመሆን ያስተምራሉ። ሶ እሱ ለምንድነው ይሄ ነገር ለምንድነው እየጠፋ ያለው የሚለው ነገር ሲሪየስሊ ኮንሲደር ማድረግ የሚያስፈልግ ይመስለኛል። ብዙሃዊ በሆነ ኮንቴክስት ውስጥ አውድ ውስጥ እንዴት ብለው ሰዎች መኖር እንደሚችሉ የነሱ እምነት ተከታዮች የሆኑ ምዕመናን እንዴት ሆነው መኖር እንዳለባቸው ማስተማር አለባቸው። ስለዚህ የመጀመሪያው ነገር እነሱ ከዛ ህይወት መጠበቅ አለባቸው፣ ከዛ አስተሳሰብ መጠበቅ አለባቸው። ያን ጊዜ ለሚከተሏቸው ሰዎች ህይወታቸው የሚናገር ይሆናል። ግጭት ተፈጥሯዊና ሰውኛ ባህሪ ቢሆንም የሚፈቱበት መንገድ በጥናትና ምርምር የታገዘ እንዲሁም የማህበረሰብን የቆየ ሴት መሰረት ያደረገ ባለመሆኑ በሀገሪቱ በርካታ ውድመት መኖራቸው የሚታወቅ ነው። የግጭት አፈታት መንገድ ከሌሎች ሀገራት ተሞክሮ በመውሰድ ህብረ ብሔራዊነትን ማዳበር እንደሚቻል በመድረኩ ተነግሯል።